ሰኞ ዕለት ከሌሊቱ ስድስት ሰዓት አንተ ጋር ደውዬልህ ነበር። ስለ አንድ ወንድማችን ስለሞተ እና ስለ ወንድሙ ስለ ራሴ ሆኜ መስክሬልህ ነበር። ሰኞ ዕለት ከሌሊቱ በስድስት ሰዓት በጣም በጭንቀት ላይ ነበርን በቤተሰቤ ውስጥ። ከዛ ብዙ ነገር ከመስማታችን በፊት ጸያፍ ንግግሮች ስለነበሩ ወደ እሱ ደወልኩኝ እና እሱ በቃ ቆመ ተፈጸመ አይሆንም አልከኝ። ከዛን ሰዓት ጀምሮ ነገሩ በርግጥ ማኛ እናቀውም ነገሩ የለም አሁን ጠፋ። ሁለተኛው የ83 አመት እድሜ ያላቸው ቤተሰብ የአየር አብራሪ የነበሩ እግራቸው ይሄ ካፑ ወልቆ ብረት እንዲገባበት ተብሎ ነበር እና እንዳጋጣሚ ባለቤቴ እዚያን ተጋመታ ዘይት ወስዳለች እና ከሳቸው ጋር እየተነጋገርኩኝ እንዴት ይሻላል አሉኝ። ባለቤቴ ዘይት አምጥታለች እመኑ ይድናሉ አልኳቸው። እንዴ እኔ መዳኑን ነው የምፈልገው አሉ። እንደዚህ ወስጄ አፈሰስኩላቸው። ያ እግር አይሄድም የተባለው ይቆረጣል የተባለው ሁሉ አሁን ነፃ ሆኖ እየተራመደ ናቸው። ሶስተኛው አሁን አንተ ጉልበታችሁ ግራግራችሁን የሚያማችሁ አልከኝ። እኔ ከመኪና ተገልብጬ ጉልበቴ ይሄ በሽተኛ ያመኝ ነበር እና መቆም አቅቶኝ ነበር። አሁን ግን ዳንኩ። አሁን የሙሉ ቆመ ምንም አልኩም። አሁን መቆም አቅቶኝ ነበር መጀመሪያ፣ ግን አንተ ጉልበታችሁን እስኪ የሚያማችሁ ምናምን ስትል ለእኔ ነው ፈውሱ ማለት ነው አልኩ። ተፈጸመ ብራዘር።